የግጥሙ ርዕስ ግማሽ እውነት ይላል። ግማሽ እውነት ይላል። በእውነትና በውሸት መሃል ውሸት አለ። በእውነት የተለበጠ ማንም ማይነቃበት ማንም ማይደርስበት እንደ ጭቃ ውስጥ ሾ እንደ ስውር ስፌት አድብቶ የሚወጣ እውነት ዝም ያለችለት ሌላ ውሸት አለ የተጠጋ ከእውነት መሳያ ጭበርባሪ የሚነግድበት። እጸድቅ ባይ ሁሉን ላይችል ስጋ ለህግ ያስተጋ በመግዚት ካላደኩ ለጽርቅ አልተባረኩ እያለ ሲመካ እናቱ ተረስታ ሳይጠጣ ሳይረካ ወተቱም ረጋ ጸጋን ችላ ብሎ አንዱን ጠርዝ አክርሮ ጠብር ግፍ ቢባልም በህግ መዳን የለም። ጸጋን ችላ ብሎ አንዱን ጠርዝ አክርሮ ጠብር ግፍ ቢባልም በህግ መዳን የለም። እንዲህ በሚል ልናገር እንዲህ ተብሎ ተጽፏል ማለት ብቻ አይበቃም። አንድ ጊዜ ቤተክርስቲያናችን እንግዲህ በኔ ግምት በኔ አጥያይ ቦምብ ሆነ መልእክት አቅርቤ ከጨረስኩ በኋላ የቦምብ እና ያ በፕሮግራም አስተባባሪው ቡራኬ ባረከ ጉባኤ ከተፈታ በኋላ የመጽሐፍ ቅዱስ ጥናቶች መታዘጋጅ ፊት ለፊት የሆነች አንዲት እህት መጨረሻ ላይ ያዝ አረገችኝና አንድ ነገር አለችኝ። መልእክት ባናታችን ላይ ያለፈ የነገግር ያን ያልገባኝ የሚገርመው ነገር ከአመታት በኋላ ነው የገባኝ። ከአመታት በኋላ የገባኝን አንድ መጽሐፍ መውጫው ላይ እንትል ላይ ቀዳሚ ቃል ላይ ተጠቀምኩት። ከአመት በኋላ ነገርኳት። ከአመታት በኋላ ነው የገባኝ። አንዳንድ ጊዜ ይዶ ከጉባኤ በኋላ ሞቅ ሲላችሁ ሞቅ ያለ የሚሰጧችሁ ሰዎች አሉ። ደግሞ ልክ ልካችሁን የሚነግሯችሁ ሰዎች አሉ። እንደዚህ አይነት ሰዎችን እግዚአብሔር ያስነሳልን። እና ሲገባኝ አንድ መጽሐፍ ቀዳሚ ቃል ላይ ለአንድ ወንድም የጻፍኩለት እሷን ላንብብላችሁ። ነገሮችን ማወሳሰብ የእውቀታችን ጡንቻ ፍርጣሜ ለሌሎቹ እንደማሳያ ስንጠቀምበት ይስተዋላል። ላያለ ጊዜያትም ነገረ መለኮታዊ አቀራረባችን ከተደራሹ ቁመት በላይ ይሆንና የተደራሽ ያለ ሲያሰይ መስማት የተለመደ ነው። ማወሳሰቡም ሆነ ሽቅብ መሳቡ ክፋት ባይኖረውም አትራፊነቱ ግን የፍኝ ዝግን ያህል ነው። በሌላ በኩል ነገር ማወሳሰብ የሐሳብ አቅራቢውን የእውቀት ውስንነት አሳባቂ ነው። አልበርት አይንስታይን እንደዚህ ያለ ከባለቤት የፒኤችዲ ጥኗ ላይ ነው የተወሰዱ የሐሳብ የመመረቂያ ጽሑፏ ላይ እንደዚህ ይላል፣ በቀላሉ ልታስረዳው ካልቻልክ አልተረዳሁም ማለት ነው። እና ያቺት በሶስት ቃላት የነገረችኝ አሁን የነገርኳችሁ ባራታችን ላይ አለፈ። መጽሐፍ ቅዱሳችን ውስጥ ዛሬ መቼም ስነ ጽሑፍ ምናምን የሚል ነገር ነው ማውራት ያለብንና ሌላ ነገር አላወራችሁም። በጣም መጽሐፍ ቅዱሳችን ላይ እንዲህ ተብሎ ተጽፏል በርካታ ቦታ ላይ ተጽፏል። በተለይ ደግሞ እነዚህ ርቢዎቹን ታገኛላችሁ። በተለይ እንደ ተጻፈ፣ ተጽፎ፣ ጽህፈት፣ ጻፈው፣ ጻፈላችሁ፣ ጻፈላቸው፣ መጽሐፍ፣ መጽሐፍት የሚሉ ነገሮች መጽሐፍ ቅዱሳችን ላይ ቤተኛ ሆኖ በየእንትኑ ታገኛላችሁ። ይሄ ማለት ምን ማለት ነው? እንደ ተጻፈ ካለ ጻፍ ያለ ማለት ነው። እንደ ተጻፈ ሚል ቃል ካለ ጻፍ ያለ ማለት ነው። ጻፈው ሚል ካለ ጽፈት አለ ማለት ነው። ጻፈላችሁ ጻፈላችሁ የሚል ቃል ደግሞ ካለ የተጻፈላችሁ አሉ ማለት ነው። እዚሁ ጋር የስነ ጽሑፍን ሶስቱን መሰረታዊያን ታገኛላችሁ። ምን ማለት ነው? ደራሲ፣ ድርሰትና ተደራሲ። መጽሐፋችን እነኚህን ነገሮች የያዘ ነው። በዚህ አቅጣጫ የተወሰነ ነገር ማውራት ፈለግኩኝ። ምኒልክ አስፋው የኬልቄዶናውያንን አቋም ዋቢ አድርጎ ስለ ቅዱሳን መጽሐፍት የትመጣነት ሲናገር እንደዚህ አለ፣ ሁሉም ከእግዚአብሔር ሁሉም ከሰው ነው ይላሉ ብሏል። ሁሉም ከእግዚአብሔር ሁሉም። ስለዚህ የመረጠን ለቀም አርጎ መሄድ የለም ማለት ነው። ዝም ብሎ ተብሎ እንደ ተጻፈ ተብሎ ለኛ የተመቸነን አፈስ ያረግን መሄድ የለም ማለት ነው። እዛው ጋር ጆርጅ ላድም ይባሉ ደግሞ መለኮታዊ ባህሪ ከሰባዊ ባህሪ ከቶ ላይነጠል መዛመዱን ሲገልጥ እንደዚህ ይላል። በደም መጽሐፍ ቅዱሳችንን ማክበር እንዳለብን በዚሁ ላሳስብ ነው። መጽሐፍ ቅዱስ በአንድ ታሪካዊ ወቅት ይኖሩ የነበሩ ሰዎች የተጻፈ እግዚአብሔር ቃል ነው። ይህንንም በመጽሐፉ የነገረን ወንድማችን ምኒልክ ነው። እሱ መጽሐፍ አይደል መጋቢ አይደል ምርጥ መጽሐፍ ነው እና ብታገ ጮማ
ጻፊዎቹ ቢለያዩ ምንጩና ቀዳማይ ደራሲው አንዱ መንፈስ ቅዱስ በመሆኑ እግዚአብሔር ቃል ምንድነው? ስልጣን አይካል። ሌላ በጣም ወዳት ከመጽሐፍ ቅዱስ እየቀጥሎ ጄላ ያረጃ አንድ መጽሐፍ አለ What the Bible All About ሚል ጣም ትልቅ ሴት ናት የጻፈችው ምናልባትም ጋር እንግዲህ ታውቁ እንደሆነ አላውቅም። ሄነሪታ ሜየር ትባላለች እና እሷ ምን ትላለች? መጽሐፍ ቅዱስ ምንም እንኳን ቤተ መጻሕፍት ቢሆንም መጽሐፍም ጭምር ነው። ምን ማለት ነው? በአንድ ጊዜ መጽሐፍ ቅዱሳችሁን እጃችሁ ላይ ስትይዙት ቤተ መጻሕፍት እጃችሁ ላይ አለ። የተለያየ ሙያ እጃችሁ ላይ እንደገባ እርግጠኛ ትሆናላችሁ። እቺ ሴት ስትናገር ቤተ መጻሕፍት ቢሆንም እንኳን መጽሐፍ ነው ትላችኋለች። ይሄ መጽሐፍ በርካታ የውቀት ዘርፎችን በውስጡ አጭቆ ከመጀመሪያው እስከ ማጠናቀቂያው የሚሻገር ታላቅ ታሪክ ነው። ጌታ ይመስገን። አሁን አይደል ለመያዝ እንኳን አይደል እንግዲህ መጽሐፍ ቅዱስ በሰባዊ አንቋንቋ በመጽሐፉ ታሪካዊ ውስንነት አለው። ይሄን መካድ የለብንም። በቋንቋ በጊዜ በባህል በመልካ ምድር ክልል የተገደበ ነው። በሌላ አባባል የእግዚአብሔር ቃል በመሆኑ ዘላለማዊ ወቅታዊነት ቢኖርም ታሪካዊ ውስንነት ደግሞ አለ። ይሄን ለማስተረቅ ነው አሁን እንግዲህ አንዴ ስነ ጽሑፍ አንዴ ስነ ጥበብ አንዴ ኪነ ጥበብ ምን እንደለው በማንኛውም ጊዜና ስፍራ ለሚኖሩ ሰዎች መልእክት ቢኖርም በጊዜና ስፍራ ግን እንደተገዘተ በጣም ስለ ስነ ፍጥታቴ አይደል ሁልጊዜ ኢትዮጵያ ውስጥ ምናነሳቸው ልክ ኢትዮጵያውያን የሚመስሉ ጎርደን ፊና ስቱዋርት የሚባሉ እነሱ የኛ ነው ይመስሉና ኢትዮጵያዊ እሱና ዋይኔ ግሩደም ኢትዮጵያዊ ነው ይመስሉኝ መላለ አይደል የሆነ ብቻ ዘመድ ይመስሉኛል። ስለዚህ ያኔ እዚህ የነበረውን አሁን እዚህ ማምጣት አለብን። ምን ማለት ነው? በሌላ ቋንቋ ሙቅ ትንፋሻቸው አንገታችን ስር ሊሰማን ይገባል። ያኔ የነበረው እነሱ ሙቅ ትንፋሽ አንገታችን ስር እስኪሰማን ድረስ ማድረጋል። አለበለዚያ እኔ የቀዘቀዘ ክክ አልወድም። እንደዛ ነው የሚሆነው። አከ ክኮት ሲቀዘቅዝ ታይ ልክ እንደ እስር ቤት መጠየቂያ አይደል ቆርሳችሁ ስታመጡት አይታያችሁም? እንግዲህ በቋንቋ በጊዜ በባህልና በመልካዊ ምድራዊ ክልል የተገደበውን ካሁን ጋር የምናገናኝበት ድልድይ ያስፈልገናል። ያ ነው እንግዲህ ስናፈታት የሚባለው ማለት እንዲህ ተብሎ እንደተጻፈ ብሎ ከመናገር በፊት ቀዳማይ ጉዳይ አለ። እሱን ቺቺ ነች እንግዲህ የነገሬ ቡጥ አሁን ልናገር የፈለኩበት ቡጥ እሱ ነው። የእግዚአብሔርን ቃል ከነ ጳውሎስ ከተቀበሉት ተቀብሎ ለሌላው ለማቀበል ያኔ እዚህ አይነበረውን ቋንቋ ጊዜ ባህልና መልካ ምድሩን በቅጡ መረዳት ያስፈልጋል። ላም ስነጹ የትኛው ምን ነገር በሉት ያኔ እዚህ አይነበረውን እዚህ ለማምጣት ያኔ እዚህ አይነበረውን ነገር ካልተረዳችሁ ድልድዩ ይሰበራልና እንደ ገጠር መልክተኛ ማዶና ማዶን ጨዋለን ማለት አያ ከለው ምናልባት ያኛው ገልብጦ ሊሰማው ይችላል። እንግዲህ እንዳልኳችሁ መረዳትና ማስረዳት ያስፈልጋል። የመንፈስ ቅዱስ ድርሻ እንዳለ ሆኖ ከማስረዳታችን በፊት እኛ ራሳችን መረዳት ይቀድማል። ያልተረዳ አስረጂ መሆን ጥሩ አይደለም። ምክንያቱም መጽሐፍ ቅዱስ በሰውኛ የተጻፈ የእግዚአብሔር ቃል ስለሆነ ሁለቱም ወገኖች ድርሻ አላቸው። ለዛ ነው እኛ 9 ሰዓት ተነስቶ ቃሉን ከማንበብ ይልቅ 9 ሰዓት ተነስተን እሺ ይቅርብኝ ያልገባው አስረጂ መሆን በራሱ ስቃይ ነው። አንድ አርቲስት ቃለ መጠይቅ ሲደረግለት የተናገረውን ልንገራቸው። አርቲስት ነውና ሳያቀብተኝ አንዱ ፈረንጅ ጋር ፖስት ላረክ ማያ ኢትዮጵያ ይመጣ አይደለ ፖስት ላረብ ብያለ ዶክተር ነኝ አልኩታል። ማአት የዶክትሬት ዘርፍ ሲነግረኝ የትኛው ነው ብሎ ሲጠይቀኝ ግራ ገባኝ አለና በእንግሊዘኛ እንዲህ ብዬ መለስኩለት አለ sometimes i lie አልኩትና ተገላገልኳል። አንዳንዴ ዋሻለሁ በሱ አመለጥኳል። ማሱባ ዶክተር የሚባለው ነገር አንድ ብቻ መስሎታል። ማአት ዘረዘረልኛል እንትን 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 ብሎ ሲዘረዝርልኝ ምን አዳርቀኝ ነው sometimes መጽሐፍ ቅዱስ ላይ ግን እንደዛ ይለም በህይወት ነው መቀልደው። የ1954ቱ ትርጉም እግዚአብሔር የሁከት አምላክ አይደለም የሚለውን እንግሊዘኛው ኪንግ ጀምስ ቨርዥን እንደዚህ ይሏል God is not the author of confusion እግዚአብሔር አደናጋሪ አይደለም ግራ የገባን እኛ ነን እንጂ እግዚአብሔር ግራ የሚያጋባ አምላክ አይደለም። እንዴት ነው ግራም ማለት መልእክት አድርሱልኝ ብሎ እግዚአብሔር ግራም ያጋባ ነገር እንዴት ይሰጣል? ለማንኛውም ቃሉን ባውዱ አለማወቅ ለመሳት መግቢያ በር ነው። ጌታ ምንን ሲናገር ምን አለ? መጻፍትንና እግዚአብሔርን ቃል አታውቁምና ተሰታላችሁ። ይሄንኑ ቃል ደግሞ አናቶሊ ፍራንስም ይባል ጻፊ እንደዚህ ብሏል ብዙ ካለ መረዳት ትንሽ መረዳት ይሻላል።
ሆኖም ግን በትንሽ መረዳት ብዙ መናገር ብዙ መተንተን ብዙ መበታተን ደግሞ ጥሩ አይደለም። እና እንትን እየቀላቀልን ይቅርብናል። ለካጭር ሰው እንደለጋው ኳስ ትድድር ለግተን ኳስ አይተማትይድም እና ይቅርብንስ አቢሎ የሚባል እኛ ሰፈር ስለነበረ ተንደድሮ የመጣው ኳስ የትም አይሄድ እና በህይወት የለም እና የመጨረሻ አጭሩ የሚባለው እኛ ሰፈር የነበረው ሰው ነው። አማረ ታቦር የሚባል በጣም የሚገርም ሰው ታርጌት መጽሔት ላይ ሰሞኑን የጻፈው አንድ ነገር አለ። ቅጽ 4 ቁጥር 1 ላይ የጻፈው እሱን ልዋስና ወደ መጨረሻ ይልንደርደር። ብሉይ ኪዳን በመጀመሪያ እግዚአብሔር በማለት በፍጥረት አጀማመር ታሪክ ተከፍቶ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል የተባለው ኤልያስ እንደሚላክ ተስፋ በመስጠት ከኢየሱስ መወለድ በፊት ያለውን ቀዳሚ ኪዳን ይዘጋል። በእነዚህ መጻሕፍት መካከል ግን እንደ ቀይ ፈትል ሆኖ በሁሉም መጻሕፍት ውስጥ የሚገለጥ አንድ ቋሚ መልእክት አለ ይላል። እንግዲህ ያ ቋሚ መልእክት አዳኙን ኢየሱስን ይዞ መጻፉ ዘፍጥረት ላይ የጀመረውን መስመር ሳይለቅ ሁለተኛውን ኪዳን በአሜን ይዘጋል። በመጀመሪያ እግዚአብሔር ብሎ መጨረሻ ላይ በአሜን ይተከላታል። ይህንን አንድ መስመር ተከትሎ የመጽሐፉን ሐሳብ ሳይለቁ ከመስመሩም ጠርዝ ላይ ይሄዱ ስተው ሳይወድቁ ተደራሹ ቃል ለማድረስ ስነ ጽሑፍ ወሰዱ። ከጠርዙም ሳትወድቁ መስመሩንም ሳትለቁ እንደተቀበላችሁ ለማድረስ ጥበብ ይፈልጋል። ጌታ ይርዳል። እሷ ደግሞ ጊዜና ጉልበት ስለምትጠይቅ እሷ ላይ ፈቃደኞች አይደለም። ስለዚህ ከተቀበሉት መንጥፎ ለመሄድ ነው መንዘጋጀው። ለሱ ጎበዞች ነው። ጌታ ከሱ ይጠብቃል። የና ሐሳብ የተሸከመው እነት በተጻፈበት ጉልበትና ውበት ለዚህኛው ዘመን ለማስተላለፍ ጥበብ ይፈልጋል። እንግዲህ ቀለል ባለ መንገድ ለሰዎች ማድረስ ማለት ግን መልእክቱን ማቅጠን ማለት አይደለም። ልጆች ሆነን ብዙ ወንዶች ስለነበርን እኛ ቤት ልጆች ሆነን ኮካኮላ በውሃ ተበርዞ ይሰጠናል። ያተዝ ሲለኝ ያኔ ኮካ ይጣጣን ነበር የሚመስለኝ። አሁን ግን ሳስበው እኛ ኮካ ጣጣን ብለን ነበር ምናዝ። አሁን ግን ሳስበው ተዝ ሲለኝ ኮካ ነው እንዳይባል የኮካ ጣም ይለው ውሃ ነው እንዳይባል ውሃ ጣምነቱን ለቋል። እና ምን አይነት መጠጥ እንደሆነ እግዚአብሔር ይወቅ። አልኮ ማለት ያን የኮካ ኮላ ያንን ውፍረት አታገኙበትም። ውሃ ነው እንዳትሉም ከውሃ ለቋል። እና የሆነ የቀጠነ ብቻ ምን አይነት መጠጥ እንደሆነ እግዚአብሔር ይወቅ። ስም የሌለው መጠጥ ማለት እንደወረደ ተብሎ የተዋረደ ተብሎ ተጽፏል ከሚለው የራቀ ምንጩን የለቀቀ ሐሳብ ማቅረብ አያስፈልግም። እሱ ሆድ ቢቀፈትት እንጂ ለጤና ጥቅም የለውም። ይህ አንዳንድ ጊዜ አለ። አንድ ጊዜ የቀይ ስር ጥቅም የለውም ተብሎ ከኮምቦልቻ እንትን እየተሻገርኩ እጄ ቀይ ነው። የህግ ታራሚዎችን ላገለግል እየሄድኩ ነው እና የሆነ ቦታ ላይ ቀይ ስር ምንም ጥቅም የለውም ተብሎ እድ ለካ ሰው ሆዱ ሞልቶ ይሞታል አይጠቅምም ተብሎ ለእኔ ቀይ ስር የበላሁት ያኔና እጄ ላይ ያየሁትን ለካ አይጠቅምም። ማይጠቅም ነገር እየበላ ሰው ሆዱ እየሞላ እየተቀፈተተ አለ እያላችሁ ሰውየው ሊሞት ይችላል። ከዚህ እግዚአብሔር ይጠብቃል። እንግዲህ በትምህርቱም በመዝሙሩም በጸሎቱም በድርሰቱም በግጥሙም ወዘተ ሳናቀጥ ነው ከዘፍጥረት እስከ ራእይ የተሰመረው መስመር ሳንለቅ እንዲህ ተብሎ ተጽፏል የሚለውን በዛሬኛ ቋንቋ ለዛሬኛው ተደራሽ ማቀበል ሎተሪ ነው። ስንተነትን አንዳንድ ጊዜ እግዚአብሔር ይናገራል። የተናገረውን ሰው ጋር ስናደርስ ነው ችግሩ። አታድር ሰውየውን አላል እያየን ነው መልኩን እያየን ማለት ነው። ሁኔታውን እያየን የጉባኤውን ሁኔታ እያየን እሱን ምን ቀያይር ከሆነ ችግሩ እያቀጣጠን ነው ከእግዚአብሔር ቃል ውጪ ይወጣል። ለማንኛውም ያቺ እህት በመከረችኝ ምክር ሐሳብ ይልቋጭ ዝም ብላ አለቀቀችኝ። አናታችን ላይ ያለፈ ብላ ብትለቀኝ ጥሩ ነበር። አለቀቀችኝ። እንደዚህ አለችኝ፣ ቃሉ ላይ አጽንኦት መስጠት ጥሩ ነው፣ ግን በአናታችን ትክክል አድርገዋለች። በሌላ አነጋገር እንዲህ ተብሎ ተጽፏል ከሚለው ባሻገር እንዲህ ተብሎ የተጻፈውን እንዲገባን አድርገን የኔ ነገረ መለኮት እንትኔ ስተነትን የሚገርመው ከምባትኛ የሚናገሩ ሴትዮ ትሞታላችሁ እያልኩ ነበር እየተናገርኩ ነበር። ከምባትኛ የሚናገሩ አማርኛ የማይሰሙ ጆሯቸውን ብትቆርጧቸው የማይሰሙ ሴትዮ ቁጭ ብለው ትሞታላችሁ። እኔ ሌላ ነው እያልኩ ነው። ሮሜ 6 ነው እየሰበኩ ያለሁት። ይህ ምን ሆኖ ነው? ለካ እኔ እግዚአብሔር ያድናችሁ።
እንዲህ ተብሎ ተጽፏል ከሚለው ባሻገር በስብከቶቻችን በጽሁፎቻችን በመክሮቻችን ሰዎችን እንዲገባቸው እንድናደርግ እግዚአብሔር ይርዳን። የሞት ፍሬ ይላል። በጣፋጩ ተለብጦ የጎረስኩት ሬት ሆኖ ወዲ ውስጥ አገኘሁት። እንዳልተፈው ሰውን አየሁ። እንዳልወጣው ሞትን ፈራሁ። በምኞቴ ተጀምሮ ይሄኛው ጽንስ ሳይጨነግፍ አደገብኝ ልክ እንደሽል። እየፋፋ ግብዝነት ተመችቶት በልጦ ከሆነት ለመወለድ ቀን ደረሰ። ምጡ መጣ ተፋፋመ። መላ በሉኝ እንዴት ላከው ይገላገል